سلام ودنا كبرات يا يوتيوب قناهي بيتسابوچ اندمنا لاچو بزاريو فيديو يجلاچو متطاوت انديت يتمات كفله غزين ماوطات انچلالن ميلون او ابزانيون غزي انيا سوچ بكان وسط بتام بزو غزياچن بتلايو سراوچنا نغروچ تامدن نورالن نغرغن ان زمننا درغاچو نغروچ غزياچونا وقتاچون طبقونو متكناونوت يملو دياگه ممرس يالبتنو ብዙ ጊዜ በዘለማትና ባገኘነው ከተማ የሚገብ የጥናት የእንቅልፍ ይያለን በተለያየ ሰዓት እናደርጋለን ነገር ግን ይልክ አይደለም ምክንያቱም በየአጋጣሚ የተለያየ ነገር ከሰራን ግዚያችን ይባክናል ስለ ግዚያ ተቃቀም ከፈለጋችሁ ደግሞ ከዚህ ቪዲዮ ቀደም ብሎ ይሰራውት ግዚያችን በአግባቡ ለመጠቀም ምረዱ አምስት ወሳኝ መንገዶች ምለውን ቪዲዮ ሰርችላችኋለሁ እርሱን የምትፈልጉ ከሆነ ደግሞ ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ ነገር ግን ወደ ዛሬው ቪዲዮ ስንመለስ እንዴት ክፍለ ጊዜን ብናወጣ ስኬታማና ውጤታማ መሆን እንችላለን የሚለው አንድ በአንድ በአምስት መንገዶች ከፋፍዬ አሳያችኋለሁ ነገር ግን ወደዚህ ቪዲዮ ከመዓረፋችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ይያልኩኝ ይህ ቪዲዮ ለኔ ማበረታቻ ለሌሎቹ ደግሞ መዳረሻ ይሆን ዘንድ ላይክ በማድረግ እንጀምራለን ወደ ቪዲዮ እንዴት ክፍለ ጊዜ እናውጣ አንደኛ ያሁን አቋማችሁ አሁን ላይ እንዴት ነው ግዚያችሁን የምታሳልፉት የሚለው ጉዳይ ወሳኝ ነው ምክንያቱም አሁን ካላችሁ ከንበላ የሆነ ክፍለ ጊዜ የምታወጡ ከሆነ ስለምከብዳችሁ ቶሎ ታቆማላችሁ ወይም ደግሞ ይሰለቻችኋል የተሰጣችሁን ነገር በቀን ውስጥ አሟጣችሁ መጠቀም አለመጠቀማችሁን መታወቅ አለበት እንዴት ነው ካላችሁ ሁለት ወሳኝ ነጥቦችን እናግራችኋለሁ በቀን ውስጥ ምን ያህል ሰዓት አጠናለሁ የሚለው አንደኛውና ዋንኛው ሲሆን ሁለተኛው ደግሞ በመዝናኛና በማህበራዊ ድረገጽ ላይ ምን ያህል ሰዓት አጠፋለሁ ብላችሁ ራሳችሁን ገምግሙ ሁለተኛ የመጨረሻ ግባችሁ የመጨረሻ ግባችሁ ምንድን ነው እርሱን ካወቃችሁ ግባችሁ ራሱ ይጎታችኋል አብዛኛው ተማሪ በፈተናና በትምህርት ምርጥ ውጤት ማምጣት ይፈልጋል ነገር ግን ግብና ዓላማ ከሌላችሁ በቀዳችሁ አትመረው ስለዚህ ክፍለ ጊዜ ብታወጡ እንኳን አትጠቀሙበትም ማለት ነው ስለዚህ ክፍለ ጊዜ ስታወጡ ከክፍለ ጊዜያችሁ ራስጌ ወይም ግብጌ ዓላማችሁን መጻፍ እንዳትረሱ ምክንያቱም ያሰባችሁትን ስለምትሆኑ ሶስተኛ ቀደም ተከተል ክፍለ ጊዜ ስታወጡ ሁሉንም የትምህርት አይነት አንድ ላይ ከመዘርጋት ይልቅ ምርጥና ጥሩ ውጤት ማምጣት የምትፈልጉትን እንዲሁም ብዙ ጊዜያችሁን የሚወስዱትን የትምህርት አይነቶች ከላይ ብታስቀምጡ ተመራጭ ነው እዚህም ላይ በቀደም ተከተል ስታጠኑ ጊዜያችሁን በአግባቡ እየተጠቀማችሁ ነው ማለት ነው አራተኛ የክለሳ ሰዓት ለክለሳ በቂ ጊዜ መስጠታችሁን እንዳትረሱ ምክንያቱም በፈተና ወቅት እንደገና ለማስታወስ ክለሳ ሁነኛ አስተዋጽኦ አለው በተጨማሪ አንብበን የረሳነውን ከ50% በላይ እንድናስታውስ ያደርገናል ስለዚህ ክለሳ በጣም ብዙ ጥቅሞች ስላሉት ክፍለ ጊዜ ስታወጡ ለክለሳ ወይም ለሪቪዥን በቂ ሰዓት መስጠታችሁን እንዳትረሱ አምስተኛ ተግባር አብዛኛው ተማሪ ይህ ቦታ ይከብደዋል ምክንያቱም ተግባር መራር ስለሆነ ነገር ግን ያለ ተግባር የሚመጣ ውጤት የለም ስለዚህ ጎበዝ ለመሆን ውጤታማና ስኬታማ ለመሆን ተግባር በጣም ወሳኝ ነገር ነው ነገር ግን ተግባራዊ ስታደርጉ እረፍት ወሳኝ ነገር ነው ምክንያቱም ያጠናችሁትን ነገር አእምሯችሁ በደንብ እንዲያስታውስ እረፍት ማድረጋችሁን እንዳትረሱ ስለዚህ ውጤት ማምጣት የምትፈልጉ ከሆነ የተግባር ሰው ሁኑ ውድ የዩቲዩብ ቻናሌ ቤተሰቦች አይ ሆፕ የዛሬው ቪዲዮ በጣም ጠቅሟችኋል ብዬ ተስፋ አደርጋለሁ ቪዲዮውን ከወደዳችሁት ላይክ የሚጨመር ሀሳብና አስተያየት ካለ ደግሞ ኮመንት እንዲሁም አዲስ ከሆናችሁ ደግሞ የእውነት ነው የምላችሁ አታፍሩበትን ሰብስክራይብ አድርጉ እያልኩኝ እኔ ከወዲሁ ሰናበታችሁ በሌላና በአዲስ ቪዲዮ እስክንገናኝ ድረስ በያላችሁበት የዓለም ዳር ፍቅር ሰላም ጤና ለሁላችንም ይሁን ቸር ይግጠመን ቻው ቻው